እንዴት ናችሁ ውድ የዩቲዩብ ቤተሰቦች? እንግዲህ ይህ ኤምቲዩብ ቻናል በበርካታ ካቴጎሪያይዝ መከፋፈል በመዝናኛው፣ በመንፈሳዊ፣ በልጆች ትምህርት፣ በሙዚቃ በዋነኛነት በኤዱኬሽን ማለትም ሌክቸሪንግ ክላስ ለእናንተ በማዘጋጀት ይታወቃል። እንዲሁም በቅርቡ በፊልም ኢንዱስትሪ ከፍተኛ ዝናን ያተረፈች በፕሮዳክሽን ማኔጀርነት፣ በፕሮዳክሽን ፕሮዲዩሰር እንዲሁም በዳይሬክተርነት እውቅናን ካተረፈችው ከቅድስት መሰለው ወይም ከትንሿ ፊልሞች ጋር ወደ ፊልም ኢንዱስትሪ ለመቀላቀል ዝግጅቱን እያጠናቀቀ ይገኛል። ታዲያ የዚህ ዘርፈ ብዙ ቻናል ቤተሰብ ስለሆናችሁ እያመሰገንኩ ዛሬ ሁላችንም በስልኮቻችን በሞባይላችን ኦር ዲ አዘር ስማርትፎኖች ሊሆን ይችላል፣ በላፕቶፕ በሌሎች የምንጠቀማቸው ግን ብዙም ነው የሌለን ነገር ግን ልታውቁት የሚገባ በጣም ኢንትረስቲንግ የሆነው የኢመርጂንግ ቴክኖሎጂ ዩኒት 5 Augmented Reality or AR ይዤ ብቅ ብያለሁ። ምን ያህል ነኝ እስከ መጨረሻው እንድትከታተሉ እየጠየቅኩኝ ያለፉት ዩኒቶች ማለትም እስከ ዩኒት 4 ድረስ ያመለጣችሁ ካላችሁ ከስር ሊንኩን ዲስክሪፕሽን ስላስቀምጬላችኋለሁ መመልከት ትችላላችሁ። እንደሚታወቀው ይህ ኮርስ እንግዲህ በሚኒስትሪ ሳይንስ ኤዱኬሽን በኩል ለከፍተኛ ትምህርት ተቋማት የሚሰጥ ኮርስ ነው። ለዚህ ቻናል አዲስ ከሆናችሁ ፕሊዝ አብሮነታችሁን አሳዩኝ እያልኩኝ በቀጣይ የምንሰራቸው ዩኒቶች እንዲደርሳችሁ ሰብስክራይብ አድርጉ። እንዲሁም ቤተሰብ ከሆናችሁ ላይክ፣ ሼር፣ ኮሜንት ማድረጋችሁን አትርሱ እያልኩኝ ወደ ቀጥታ ወደ ትምህርቱ ልግባ። ኦኬ እንግዲህ እያንዳንዱ ትምህርት ሁሉ ጊዜ የራሱ የሆነ ምን አለው ማለት ነው። አፍተር ኮምፕሊትድ ቻፕተር ከጨረስን በኋላ የራሱ ኦብጀክቲቪቲ አለው። ሰው ይሄ ምን ዩኒት 4 የራሱ የሆነ ኦብጀክቲቪቲ አለው። አፍተር ኮምፕሊትድ ዚስ ቻፕተር the student will able to now ይህን ምዕራፍ ከጨረሰ በኋላ ተማሪው ስለነዚህ በጠቅላላ ማወቅ ይኖርበታል። explain the augmented reality ማለት ምን ማለት እንደሆነ ማውራት ይጠበቅባቸዋል። explain the features of augmented reality ስለ features of augmented reality ማወቅና ማውራት ይጠበቅባቸዋል። explain the difference between AR, VR, MR በAR በVR and MR መካከል ያለው ልዩነት ማብራራት ይኖርባቸዋል። explain the architecture of augmented reality ስለ architecture of augmented reality ማብራራት ይኖርባቸዋል። describe the application area of augmented reality የaugmented area or augmented reality መተግበሪያ ቦታዎችን ማወቅ ይጠበቅባቸዋል። ስለነዚህ ሰው ይህን ዩኒት ከጨረሳችሁ በኋላ ስለነዚህ ነገሮች በደንብ ማወቅ ይኖርባቸዋል። ኦኬ እንግዲህ an overview of augmented reality augmented reality አጠቃላይ እይታው ምን ይመስላል ወይ augmented reality ማለት ምን ማለት ነው የሚለው ስናይ the fundamental idea of AR is to combine or mix the view of the real environments with the additional virtual content that is represented through the computer graphics እንግዲህ እዚህ ጋር augmented reality ማለት እንግዲህ እውነተኛ የሆነ እይታ አለ። ከዛ ኮምፒውተር ግራፊክስ ጀነሬት የተደረገ የሆነ የተሰራ ቨርቹዋል ኮንቴንት አለ። የተሰራ ቨርቹዋል ኮንቴንት ይኖራል። ሶ እነዚህን ሁለቱን ይዘቶች ኦር ኮንቴንቶች ምን ማድረግ ነው ኮምባይን ማድረግ ወይም ሚክስ ስናደርገው የምናገኘው ውጤት ምን ይባላል? አugmented reality ይባላል። ማለት ለምሳሌ ቲክቶክ ላይ የምንሰራቸው ኦር የምናያቸው ፊት መቀያየር፣ ማክሶችን መጨመር፣ የሆኑ ፊልተሮችን ማስገባት፣ ስቲከሮችን አድ ማድረግ ምናምን እነዚህ ምን ይባላሉ ማለት ነው? እነዚህ ቴክኖሎጂ AR or augmented reality ይባላሉ። የሆነ ሪል ወርልድ ጋር ከኢማጂነሪ ወርልድ ጋር ስልካችሁ ጋር ከተሰራው ኮንቴንት ጋር አዲሽናሊ ሚክስ አድርገው ኮምባይን አድርገው ሲሰጥ ምን ይባላል? augmented reality እንለዋለን። ይሄ augmented reality የምንለው ነው። ኦኬ the convenience effect of is achieved by ensuring that the virtual content is aligned and registered with the real object ትክክለኛ የሆነ ኢፌክት convenient ኢፌክት ይኖረናል። ሶ ይሄ ትክክለኛ የሆነውን ኢፌክት አቺቭ ለማድረግ ለምሳሌ መነጽር ማስቀመጥ ሊሆን ይችላል ቨርቹዋል ኮንቴንቱ። ሶ ሪል የሆነው ደግሞ አይናችን አይደለ እንግዲህ ለምሳሌ ይሄ ስናፕቻት ላይ መነጽር እናስቀምጥ ከሆነ አይናችን ሪል ነው። then virtual content ደግሞ መነጽር ከሆነ ታዲያ ያ መነጽር ከቨርቹዋል ኮንቴንቱ ላይ በአይናችን ትክክለኛውን ቦታ ይዞ መቀመጥ ሲችል ምን ይባላል ማለት ነው? አቺቭ አድርገናል ማለት ARን አቺቭ አድርገናል ማለት ነው። የሆነን ነገር
ከስልካችን ጋር ኮኔክት አድርገው ሪል ከኛ ጋር ለምሳሌ ቀንድ ማስቀመጥ፣ መነጽር፣ ኮፍያ ዋሬቨር አላይመንቱን ጠብቆ ቁጭ ሲል አቺቭ አድርገናል፣ ኢፌክት ኮምባይን አድርገናል ማለት ነው። As a person move in an environment, then their perspective view of real object change that the virtual content should also be presented from the same perspective. ለምሳሌ የሆነ ሰው ሪል የሆነ ኢንቫይሮንመንት ላይ ዝቅ ሲል ቀና ሲል ሲንቀሳቀስ ቨርቹዋል ኮንቴንቱም አብሮ እኩል ከዛ ሰው ጋር እንቅስቃሴውን ጠብቆ ሲንቀሳቀስ ይሄ ነው እንግዲህ ኦግመንትድ ሪያሊቲ የምንለው ሙቭመንቱን ጠብቆ አብሮ ሙቭ ሲያደርግ ማለት ነው። AR a live view, it is an alive view of physical real world ላይ እዚህ ጋር ይሄ ነው እንግዲህ ዋናው ነገር live view ነው of physical real world environment whose elements those are and emerging with that augmented computer generates image creating in a mixed reality. AR የምንለው እንግዲህ የሚያመለክተው ወይም የምንለው ነገር ምንድነው? ላይቭ ቪው ነው። it is a live view so ነው። ስለዚህ ምንድነው ኮምፒውተር ጀነሬት ካደረገው ጋር ፊዚካሊ ሪል ወርልድ ካለው ነገር ጋር መርጅድ ኦር ሲቀላቀል ሚክስድ ሪያሊቲ የምንለውን ይፈጥርልናል ማለት ነው። እዚህ ጋር ላይቭ ቪው ነው። እዚህ ጋር የሆነ ፊዚካል ወርልድ አለ። እዚህ ጋር ኮምፒውተር ጀነሬት ያደረገው እነዚህ አንድ ላይ ሲቀላቀሉ ማለት ይፈጥራሉ ማለት ሚክስድ ሪያሊቲ የምንለውን ይፈጥሩልናል ማለት ነው። ሌላው augmentations is typically done in real times and it is semantic context within the environment element. augmentation የምንለው እንግዲህ ሪል ታይም ቀጥታ እያየን የምንሰራው ሪል ታይም ማለትም ለምሳሌ ስናፕቻታችን ላይ የሆነ ፌስ ማስቀመጥ ከሆነ አድርገልን ብለን ስንንቀሳቀስ አብሮ እየተንቀሳቀሰ ምናምን በሚሰራ ሰዓት ይሄ ነው እንግዲህ ሪል ታይም የምንለው ዳይሬክት እያየን የምንሰራው ሰው ምን ይባላል? ሪል ታይም ይባላል። By using the latest AR technologies that the information about the surrounding real world become interactive and digital usable. AR technology እጅግ በጣም ኢንተራክቲቭ የሆነ እና ዲጂታል የሆኑትን ቴክኖሎጂዎችን ፈጥሯል። By using through this augmentation visions a user can digitally interact with and adjust the information about their surrounding environment. ይሄ እንግዲህ አugmentation በመጠቀም ዲጂታል ኢንተራክት በማድረግ አጀስት ከተደረጉት ኢንፎርሜሽን ጋር ኢንተራክት ማድረግ ተችሏል ማለት ነው። ቨርቹዋሉ ከሪል ወርልድ ጋር ኢንተራክት እያደረገ እንዲሰራ ተደርጓል ማለት ነው። ኦኬ ቨርቹዋል ሪያሊቲ ኦር VR augmented reality AR versus mixed reality. ቨርቹዋል ሪያሊቲ augmented reality mixed reality ምንድን ናቸው? ኦር እነዚህ ሀሳቦች በአንድ ላይ እና ለየብቻ ምን ይመስላል የሚለውን ስናይ with content development in computer visions and the exponential advancement of computer processing power, virtual realities or VR, augmented reality, AR and mixed realities and technologies become more and more present. እንግዲህ እንደሚታወቀው በአሁኑ ሰዓት ኮምፒውተር ቪዥን የምንለው ቴክኖሎጂ ከጊዜ ወደ ጊዜ በጣም እያደገ መጥቷል። ለምሳሌ ኮምፒውተር ፕሮሰሲንግ ፓወሩ የምንለው ኮምፒውተር ፕሮሰሲንግ ፓወሩ እየጨመረ የመጣ ነገር ነው። ቨርቹዋል ኦር VR augmented reality mixed reality የምንላቸው ቴክኖሎጂዎች እነዚህ ሁሉ ከጊዜ ወደ ጊዜ በጣም ብዙ አዲሽናል ነገር እየጨመሩ እያደጉ የመጡ ቴክኖሎጂዎች ናቸው ከጊዜ ወደ ጊዜ። virtual realities or VR የምንለው እንግዲህ ቴክኖሎጂ ምንድነው ስንል VR የምንለው ቴክኖሎጂ VR is fully immersive which tricks your sensors into thinking you in different environment or world as part from that the real world. ይሄ VR እንግዲህ fully immersive ነው ማለት ሙሉ በሙሉ መሳጭ የሆነ ነገር ነው። ለምሳሌ ሙሉ በሙሉ ኮምፒውተር ጀነሬት ወዳደረገው ሪል ሳይሆን ኮምፒውተር ጀነሬት ወዳደረገው ኢንቫይሮንመንት ነው ይሄ ትሪስ አድርጎ የሚወስዳቸው ከእውነተኛ ዓለም ርቀን በተለየ አካባቢ ወይ የሆነ ኢማጂነሪ ዓለም ውስጥ ነው እንዳለም የሚያሳየን or የሚያሳስበን ስሜታችን ይቀይረዋል። ሪል በቃ እዚህ የሚሰማን ስሜት እንደዛ ሁሉ ስንጠቀም እዛ ወርልድ ላይ ስሜቱን ሙሉ በሙሉ ትሪክ በማድረግ ወደ ምናባዊ ወይም ወደ ምንመለከተው ዲጂታል ወርልድ እየወስደና ሪያሊቲስ ኮምፒውተር ጀነሬት ያደረገው ሲሙሌትድ የሆነ ነው። ሰው ልክ ሪል ወርልድ ላይ እንዳለን ተመሳሳይ ነገር ነው ሲሙሌትድ የሆነ ነገር ነው ወደዛ ነው የሚወስደን ማለት ነው። so it is called computer simulated reality VR የምንለው it refers to computer technology using the reality set to generate realistic sounds, image and other
sensation that's replicated a real environment or created an imaginary world VR የምንለው የኮምፒውተር ቴክኖሎጂ ሪል የጆሮ ማዳመጫ ሄድሴቶችን በመጠቀም እውነተኛ የሆነ ሪል የሆነ ሳውንድ ምስሎችን ሌሎች እውነተኛ አካባቢያን የሚያስመስሉ ልክ ሪል ወርልድ ላይ ያለን እንዲመስለን እንደዛ እንዳለን የሚያስመስሉ ወይ ምናባዊ ዓለምን ለመፍጠር ነው ማለት ሙሉ በሙሉ እዛ ወርልድ ላይ እንዳላችሁ የሚያስል ቴክኖሎጂ ይሄ VR ማለት እዚህ ያለውን ትሪስ አድርጎ ስለሚይዝ ሳውንድ ትሰማላችሁ ቪዲዮ ታያላችሁ whatever በቃ እዛ ዓለም ላይ ያላችሁ የሚያስመስል ቴክኖሎጂ VR ይባላል Advanced VR environment will be engage all five senses taste, sight, smell, touch, sound but it is important to say that is not always it's possible በጣም ለምሳሌ ያደጉ advanced የሆኑ VRዎች ምን ያደርጋሉ ሁሉንም አምስት የስሜት ህዋሳቶች ይይዛሉ ቴስት ምንለው ሳይት ስማይል ተች እነዚህን ሁሉ ይይዛሉ ማለት ለምሳሌ የሆነ አስፈሪ ፊልም በምታዩበት ጊዜ ሙሉ በሙሉ እዛው ያላችሁ እስኪመስላችሁ ስሜታችሁ ለምሳሌ ደም ሲረጭ የተረጨባችሁ የሚስተወር ፊልም ታውቁ የሆነ በቃ እዛው ያላችሁ ሮማንቲክ የምታውቁ እዛው ውስጥ ያላችሁ የሚመስላችሁ ሰው አምስት የሚሰምሩ ላይ የሚሰማን ስሜት እንዲሰማን የሚያስችሉ ባይዘው ሄድሴቶች አሉ አድቫንስ ምንላቸው ማለት ነው Using VR devices such as HTC Vives, Oculus Rift or Google Cardboard, users can be transported into a number of real-world into imaginary world. And the HTC Vive, Oculus Rift, Google Cardboard ያሉ የVR እነዚህ መሳሪያዎች በመጠቀም ወደ በርካታ የገሃዱ ዓለም or imaginary world አካባቢ መጓጓዝ ትችላላችሁ። ለምሳሌ እዚህ ኢትዮጵያ ሆነን የዓለም ዋንጫ ባለፈው ኳታር ልክ ላይቭ እንዳለው መመልከት እንችላለን እነዚህ ቴክኖሎጂን በመጠቀም ልክ ሪከርድ ይደረጋሉ በቃ እዛ ያለን ቁጭ ብለን ወንበር ሰጥቶን something እዛ ያለን ነው የሚመስለን በቪዲዮ ሰርቶ ሲመጣ ላይቭ እያየ እንዲመስለን ነው የሚያደርገን ስሜታችን ሙሉ ትሬስ ያደርጋል ምክንያቱም እነዚህ በጣም ስፔሻል ሆኖ የቴክኖሎጂ ሄድሴቶች ናቸው ማለት ነው Okay, the most advanced VR experience even providing freedom of movement. Users can move in a digital environment and hear sounds. Moreover, special hand controlling can be used to enhance in VR. እንግዲህ እኚህ VR የምንላቸው በጣም advanced የሆነ freedom of movement ይፈጥራሉ ተመልካቹ እንደፈለገ ድምጽ እየሰማ እየተንቀሳቀሰ ማየት ይችላል ስፔሻል የሆኑ የእጅ መቆጣጠሪያ hand controlling በመጠቀም VRን ኤክስፒሪየንስ ማድረግ ይቻላል ቢአርን ኤክስፕሬስ ማለት ለምሳሌ እዚህ ጋር እንደምታዩት በቃ ኢንሴክት ነው ቲን የሆነ ግላስ አለ ሙቭ ታረጋለች ዊል ወርድ ጋር እንደፈለገች ተንቀሳቀሰች እዛው ለሰራው ዓለም ላይ እየሄደች ነው ማለት so most VR headsets are connected to the computer Oculus Rift or gaming consoles PlayStations VR but there are stand-alone devices Google Cardboard is among the most popular as well as most standard VR headsets work in the combination with the smartphones you insert into a smartphone where a heads and it's immersed into that the virtual content አብዛኛው እንግዲህ የVR ማዳመጫዎች ኦር ሄድሴቶች የምንላቸው Oculus Rift ወይ gaming consoles application ጋር የተገናኙ ናቸው ነገር ግን ራሳቸውን የቻሉ መሳሪያዎች አሉ ልክ እንደ Google Cardboard ራሱ የቻለ ምንም ነገር አይፈልግም ማለት ነው ነገር ግን ራሳቸውን የቻሉት እነ Google Cardboard ሌሎችም ናቸው so እነዚህ በጣም ታዋቂ ከሆኑ መካከል የተወሰኑት ናቸው ማለት ካሉት ዲቫይሶች መካከል አብዛኛዎቹ ራሳቸውን የቻሉ VR ሄድሴቶች ከስማርትፎኖቻቸው ጋር ተቀናጅተው ይሰራሉ ለምሳሌ ስማርትፎን ያስገቡበታል የጆሮ ማዳመጫ ይገጠምባቸዋል ከዛ ወደምትፈልጉበት ምናባዊ የእውነት ዓለም ውስጥ ሙሉ በሙሉ ትሬስ አድርጓቸው ይወስዳቸዋል ማለት ነው እዚህ ለምሳሌ ስክሪን ላይ እንደምትመለከቱት ታያችሁ ቲን የሆነ ስክሪን አለ ተለጥፎበታል እዚህ then ስማርትፎኖች ኮኔክት ይደረጋሉ ከዛ ኮኔክት ያደረግን ዲቫይሶችን አክሰስ ማድረግ እንችላለን ማለት ነው ስማርትፎኖች ይገጥም በጣም ጥቃቅን የሆኑ ባይዘዌምስ ናቸው ባይኖቻችን ሲቀዳዳ ነው የሚገቡት ወደዛ ዓለም ትሬስ አድርገው ይወስዳል ማለት ነው ማዳመጫ አለው ምን ጆሮ እንደምታዩት ኮኔክት አድርጋ የለችም በቃ ኖርማሊ ወደ ኢማጂናሪ ወርልድ ነው የሚወስዳቸው ማለት ነው ኦኬ አግመንትድ ማለት ምን ማለት ነው ልክ መግቢያ ላይ እንዳወራ ነው እንግዲህ በአካባቢያችን ያሉ ሪል ነገሮች አሉ እንደዛው ደግሞ ኮምፒውተር ጀነሬት ያደረገው የተደረጉ ቨርቹዋል ኮንቴንቶች ይኖራሉ ቨርቹዋል ኮንቴንቶች ይኖራሉ አግመንትድ ሪያሊቲ ሐሳብ ምንድነው በአይናችን የምናየው ሪል ወርልድ በኮምፒውተር ከተሰራው ቨርቹዋል ኮንቴንት ጋር ሚክስ ማድረግ or combine ማድረግ መቀላቀል ነው ማለት there is a different way to experience augmented reality through
with special AR headsets such as Google Glass, where a digital content and a display on the thin screens in front of that the user is. Augmented reality experience በጣም ጥቃቅን የሆኑ በአይናቻችን ቀዳዳ ብቻ የሚያሳዩ ልክ እንደ Google Glass ባሉ ልዩ የAR ሄድሴቶችን በመጠቀም ዲጂታል ይዘት ያላቸው ተጠቃሚው አይን ፊት ለፊት በትንሽ ስክሪን ላይ ዲስፕሌይ ያደርጋሉ ማለት ነው። AR add any digital elements to a live view of them by using the cameras or smartphones. AR እንግዲህ live view ይጠቀምን እያለን ሌሎች ዲጂታል ኤሌመንቶችን ካሜራን በስማርትፎንስ በመጠቀም ይጨምረናል ሌሎች አዲሽናል ነገሮች ማለት ነው። ለምሳሌ እዚህ ምስል ላይ እንደምትመለከቱት እንግዲህ and for example augmented reality experience included the gaming የሚባል አለ ፖኬሞን ጎ Snapchats, photographs, editors, እንላቸው አሉ Hololens, games, Google's AR core እነዚህ ሁሉ ናቸው የAR ኤግዛምፕሎች ናቸው። ለምሳሌ ፖኬሞን ጌም የምትባላለች ይቺ የጌም አፕ ለምሳሌ እንደምትመለከቱት እዚህ ጋር ሰውየው እዚህ ጋር ሌላ ትሬንድ አለ ስልክ ውስጥ እንደምታዩት ሌሎች ፓርኪንግ እና ሜዳ ነው ያለው ሰው የዚህ ጌም ጥቅም ምንድነው የምታደርገው እንግዲህ ፖኬሞን ከፍተኛውን እሷን አሮሮጦ መያዝ መንገድ ላይ ሲደክመው ትቆማለች ሲቆም ትቆማለች ሰው በጣም ኢንተረስትድ የሆነ ሴንስ ያደርግልክ ሰው ሲንቀሳቀስ አብሮ ትንቀሳቀስ ሲቆም ትቆማለች እሷን አሮሮጦ መያዝ ነው ከያዛት ያሸንፋል ጌሙን ማለት ነው በጣም አሜዚንግ የሆነ ቴክኖሎጂ ነው አሜዚንግ የሆነ ቴክኖሎጂ ነው ሌላኛው ለምሳሌ እዚህ ጋር እንደምትመለከቱት ይሄ ሰውዬ ቤቱ ባዶ ነው እዚህ በስልኩ ምን እያደረገ ነው ለምሳሌ እዚህ ቤት ሊገባ ነው ሬክታንግሉ አቀማመጡ ልክ ቤቱ ሲገባ ምን ታረጋለች እቺ አፓፕ ሰውየው ቤቱ ቁጭ ብሎ ሲመጣ then እያንዳንዱ ንቃው በመጣለ ሰዓት ኦርደር እንዴት ማድረግ አለበት ሎኬሽን እንዴት ማስቀመጥ አለበት የፈርኒቸር አፓፕ የምትባል የአንዲ ኤአር ኤግዛምፕል ናት እቺ ሶ ሎኬሽን ትሬስ እያደረገ ነው እንደምትመለከቱት ቤቱ ባዶ ነው እሱ በስልኩ ስራውን እየሰራ ነው ስለዚህ በጣም ሪል ወርልድ እንዳለን አርገን እንጫወታቸው ነው በዚህ እነዚህ ቴክኖሎጂዎች በጣም የሚገርሙ ቴክኖሎጂዎች ናቸው ኦኬ አሁን ሚክስድ ሪያሊቲ የምንለው ምን ይመስላል የሚለው ስና ሚክስድ ሪያሊቲ sometimes referred to that hybrid reality it is hybrid realities it is merging of real and virtual world to produce a new environment in virtual visualization where physical and digital objects coexist and interact in real time ሚክስድ ሪያሊቲ የምንለው እንግዲህ ለምሳሌ አንዳንድ ጊዜ ሃይብሪድ ሪያሊቲ ይባላል ይሄ ምን ይባላል ሃይብሪድ ሪያሊቲ በመባል ይታወቃል እንግዲህ ሚክስድ ሪያሊቲ የሆነ የአንድ ኢንቫይሮንመንት ላይ ሪል አለ ከዛን ደግሞ ቨርቹዋል ወርልድ አለ ይሄም ሪል ወርልድ እና ቨርቹዋል ወርልድ ሚክስ የሚያደርግልን ቴክኖሎጂ ነው ሁለቱም በአንድ ላይ የሚሰራልን ቴክኖሎጂ ነው ማለትም ቨርቹዋል የሆነውን ኮንቴንት ሪል የሆነውን ኮንቴንት እርስ በርስ ኢንተራክት አድርገው እንዲሰሩ አዲስ የሆነ ኢንቫይሮንመንት እንዲፈጥሩ የሚያስችል ቴክኖሎጂ ነው ማለት ነው for examples with the MR you can play the virtual video games grabs your real world waters bottles and smack imaginary character from the gaming within the bottles imaginary in reality have to never been imagined ለምሳሌ አንድ የማር ጌም እየተጫወታችሁ ውሃ ሲጠማን ውሃ የምንጠጣበት የውሃ ብርጭቆ በማንሳት የምንጠጣበት እንችላለን ዲስፕሌይ የተደረገው ማንኛውንም እቃ መምታት እንችላለን ማለት አጠገባችን ያለውን ነገር በማንሳት ማንኛውንም ነገር አንስተን በኮምፒውተር ጄኔሬት ይደረገው ምስል ስንመታ ያ ምስል መመታቱን ሴንስ ያደርጋል የሆነ ስሜት ሰናል ማለት ነው የሆነ ስሜት ሰናል the key character የሚባላል so the key character of MR የምንለው is that synthetic content and real world content are able to react to each others in real time እንግዲህ የMR key የሆነ ካራክተሩ ምንድነው synthetic content or ሰው ሰራሽ ኮንቴንቱና real world ኮንቴንቱ በሪል ታይም ጊዜ እርስ በርሳቸው ኢንተራክት ማድረግ ይችላሉ ለከቱት የMR ሄድሴት አድርገዋል ዶክተሮቹ ሶ ሰርጀሪ ከመግባታቸው በፊት እዚሁ ነው ሰርጀሪው ጨርሰው ኢማጂናሪ ወርልድ ላይ ሰርጀሪውን ይሰራሉ እያንዳንዷን ነገር በደንብ ተመልክተው ጨርሰው ነው እንግዲህ ወዴት ወደ በሽተኛ የሚሄዱት ማለት ባይዘው በጣም የሚገርም ቴክኖሎጂ ነው እዚሁ እያንዳንዱ ሲስተም ያሳያል እያንዳንዷን ቀዳዳ ሁሉ የቱ መቁረጥ እንዳለበት ስለዚህ ቀጣይ በጣም ቀላል ነው የሚሆንበት የአይነት ትሬኒንግ አብዛኛውን ጊዜ በጣም
ኮምፕሌክስ የሆኑ ሰርጀሪዎችን ለመስራት ነው እንግዲህ የሚያገለግለው። ለቀደም እንዳልኳችሁ ያው እነዚህን ቦትሎች ወርውሮ መጣል ነው። ያገኙትን እያነሱ የወረወሩ ሴንስ ያደርጋሉ። እነዚህ ግላስ አድርገዋል። እዚህ ላይ ወጥቶላቸዋል። ጌሙን መጫን እየወረወራቸው ቦትሎችን መጣል ነው እንግዲህ በጣም ይሄ ኢንተረስትድ የሆነ ነው እንግዲህ ይሄ mixed reality, augmented reality and virtual reality የምንለው እንግዲህ ኦኬ in a mixed realities you interact within and it's manipulated both physical and virtual items and environment using the next generation sensing and imaging technologies. so በሚክስድ ሪያሊቲ ጊዜ እንግዲህ ኢንተራክት የምናደርገው በጠቅላላ አካላዊ ምናባዊ አካባቢ ነው። ለምሳሌ ያደጉ ሴንሲንግ and imaginary ቴክኖሎጂ በመጠቀም ኢንተራክት ማድረግ እንችላለን። እዚህ ጋር ያለው ኢንተራክሽን ኮምፒውተር ጄኔሬት ያደረገው ነገር እኛ ጋር ባለው በሪል ኢንቫይሮንመንት ባለን ነገር መጠቀም ካስቻለን ይሄ ሚክስድ ሪያሊቲ እንለዋለን ማለት ነው። allow you to see and immerse yourselves in the world around you even as you interact within the virtual environment within your own hands all without environment ever removing your headset ማለት ነው። እዚህ ጋር ሰውየው እንደምትመለከቱት እንግዲህ ምን እያደረገ ነው? ቪዲዮ ጌም ኦር ኤምአር ጫወታ ነው። በቤቱ ሊሆን ይችላል ብቻ whenever እንደምትመለከቱት ኢማጂነሪ ካራክተሮች አሉ። እነዚህ የመጡለትን ኢማጂነሪ ካራክተሮች እነዚህ ኢማጂን ናቸው። በዚህ የመጡለትን ካራክተሮች ምን ያደርጋል? ኦኬ እዚህ ጋር ሰውየውን እንደምትመለከቱት ቪዲዮ ጌም ኦር ኤምአር ጫወታ ነው። በቤቱ ሊሆን ይችላል ብቻ whenever እንደምትመለከቱት ኢማጂነሪ ካራክተሮች መተውለታል። ሰው የምትመለከቷትን እንስሳ ችኛዋን ማለት ነው። ችኛዋን እንስሳ ቤት ውስጥ ባለው አንድ ነገር ወርውሮ ሲመታት መመታቷን ስሜት ኖሯት ታሳያለች። ሄድሴቶችን አድርገዋል። ሄድሴት እንደምታዩት ተጠቅመዋል። እንደምትመለከቱ መንቀሳቀስ ይችላል። እያንዳንዱ ሴንስ ያደርግ። ሌሎች ላይ ግን ብንንቀሳቀስ በጣም ብዙ ሶኬቶች አድርገን ስለሆነ አደጋ ሊኖረው ይችላል። ቃል ልንሰብር እንችላለን። ሌላም ስለዚህ ሚክስድ ሪያሊቲ ስንጠቀም ባለን ኢንቫይሮንመንት መጫወት እንችላለን። እንደፈለግን ቨርቹዋል ኮንቴንቱን እያዘዘን እንቅስቃሴ ማድረግ እንችላለን ማለት ነው። it provides the ability to have one foot or hands in the real world and others in the imaginary place breakings down basic concept between real and imaginary offer in the experience that can be changed in the real game. so እዚህ ጋር ይሄ ኤምአር የምንለው ቴክኖሎጂ አንድ እግራችን ሪል ወርልድ ሌላኛው ደግሞ እግራችን ደግሞ የት ነው ያለው ኢማጂነሪ ፕሌስ ላይ ሆኖ ኢንተራክት መደረግ ያስችላል ማለት ነው። ሶ ይህ ብሬክ የሚያደርግልን ነገር ምንድነው? በሪል እና ኢማጂነሪ መካከል ያለው ኮንሴፕት የሚሰብርልን አስገራሚ ቴክኖሎጂ ነው። ስለዚህ ይህ ጌም ካረንትሊ የምንጫወተው የጌማችን ሁኔታና ስራችን የምንሰራበት መንገድ ሊለውጥልን ኦር አድጀስት ሊያደርግልን የሚያስችል ቴክኖሎጂ ነው። ኦኬ what is the difference between AR, VR and MR ምንለው ስናይ እንግዲህ one of the most obvious difference among augmented reality, virtual reality, mixed realities ምንለው ምንድነው? the first one it is hardware ሪኳየርመንት። በእነዚህ በሶስቱ መካከል በርካታ ልዩነቶች ቢኖሩ ነገር ግን በዋነኛነት ልዩነቱ ማለት ነው ሃርድዌር ሪኳየርመንት ነው ማለት ነው። VR የምንለው it is connected with it is 100% digital። ይሄ ምንድነው? VR 100% digital world እና fully immersive environment በመሆኑ ከአንደኛው ይለያል። AR overlay digital content on the top of the real world። ይሄ ምንድነው የምናደርገው? AR on the top overlay ከላይ ተደራቢ ነው ዲጂታል ኮንቴንት እና ሪል ወርልዱ ጋር ማለት ነው። እየደረብን ነው ሚክስ እያደረግን ነው የምንሰራው። virtual element to integrate and interact with the real world environment። ኤምአር ደግሞ ኢንተራክቲቭ ቨርቹዋል እና ቨርቹዋል ኢንቫይሮንመንትን ኢንተራክት ያደርጋል። AR on the top ነው የምናደርገው። VR ደግሞ ምንድነው 100% ዲጂታል ነው። ኤምአር ደግሞ ምንድነው overlay ላይ ነው የምናደርገው ማለት ነው። numerous augmented reality setup and gaming can run on the almost every smartphone on the market። ሁሉም ማለት በሚቻል መልኩ augmented realityዎች አፓፖች እና ጌሞች በገበያ ላይ ባሉ በሁሉም ስማርትፎኖች፣ ላፕቶፖች፣ ዲስክቶፖች ሌሎች ቴክኖሎጂዎች ላይ ሊሰራ ይችላል።
On the other hand, virtual reality program requires specialized VR headsets, noise cancelling headphones, cameras to trace room space, boundaries, and sometimes even motion capture technology. ቨርቹዋል የምንለው ሪያሊቲ ፕሮግራሞች በጣም ልዩ የሆኑ ዲስቶችን ይፈልጋሉ፣ ኖይስ ካንስሊንግ ይፈልጋሉ፣ ሄድፎኖችን ይፈልጋሉ፣ ሙሉ በሙሉ አካባቢዎችንና ክፍሎችን የሚያሳይ ሩሞችን የሚያሳይ እና ለመከታተል እንዲያስችል ካሜራ ይፈልጋሉና አንዳንድ ጊዜ ኢቭን ይሄ ሞሽን ካፕቸር የሚያደርጉ ቴክኖሎጂዎችን ይጠቀማሉ። some of that's the biggest name in the VR technologies are Oculus Rift, HTC Vive, PlayStation's VR አሁን ላይ ካሉት ከቪአር ቴክኖሎጂ ትልቅ ቴክኖሎጂዎች ስሞች መካከል ኦኩለስ ሪፍት HTC Vive and PlayStation VR ዋነኞቹ ናቸው። For the enjoyment of a simple VR video, there are affordable market chips VR headset like to Google Cardboard, which works by running in the videos in 660 modes on your smartphone and interested the phone into that headset. ቀላል የሆኑ የቪአር ቪዲዮዎች ለኢንጆይመንት ለመጠቀም ልክ እንደ ጉግል ካርቦን ያሉ ተመጣጣኝ ዋጋ ያላቸው ጊዜያዊ ቪአሮችን ማዳመጫ አሉ። እነዚህ በስማርትፎኖች ላይ ለምሳሌ ቪዲዮዎችን በ360 ዲግሪ በማስተካከል በስልካችን የሚሰሩ ልዩ ቪአሮች ናቸው። ሚክስድ ሪያሊቲ hardware is still emerging and is not quite broken into that the mainstream consumers market, most likely due to that the price. The consumer relies of that the Microsoft HoloLens and Magic Leap ones will tail for over 2,000 USD dollars, which is 3 more times the cost of that the PlayStation VR and HTC Vive very set. ሲጋምዱና ሀሳቡ አሁን ላይ ያሉ እንግዲህ የሚክስድ ሪያሊቲ ሃርድዌሮች ወደ ማርኬት ብቅ እያሉ ቢሆንም ነገር ግን ወደ ዋናው የኮንሱመር ማርኬት አልገቡም። ምክንያቱም ዋጋቸው በጣም ውድ ስለሆነ ነው። እንግዲህ የማይክሮሶፍት ሆሎሌንስ እና ይሄ ማጂክ ሊፕ ዋን የምንለው የሚባሉት ኤምአሮች ለመግዛት በሲንግል የሚገርማችሁ እያንዳንዳቸው እንትናቸው 2000 የአሜሪካን ዶላር ያወጣሉ። ይህ እንግዲህ ይህ ዋጋ የአንድ ዋጋ ቢያንስ ፕሌይስቴሽን ቪአር እና HTC Vive ከምንላቸው ከ3 እስከ 4 እጥፍ ዋጋቸው ይበልጣል ማለት ነው። ሶ የሚክስድ ሪያሊቲ አፕሊኬሽኖች ለምንድነው በጣም ውድ የሆኑ ስንል እንግዲህ በጣም ብዙ የሆነ ፕሮሰሲንግ ፓወር ይፈልጋሉ። በጣም ብዙ ፕሮሰሲንግ ፓወር ይፈልጋሉ። ሃርድዌር ሪኳየርመንታቸው ለሶ በጣም ከባድ ነው። ስለዚህ እነዚህ ስላደረገው ያው በጣም ወደ ማርኬት ለመግባት እያስቸገራቸው ያለው ትልቁ ችግር ነው። ስለዚህ በጣም ውድ ናቸው እነዚህ ቴክኖሎጂዎች ማለት ነው። Okay, the architecture of AR system ነው ምን ይመስላል የሚኖርና የaugmented reality architecture. The first augmented reality systems were usable designed by using 3 main blocks. የመጀመሪያው augmented reality systems አብዛኛው ጊዜ የተሰራው በ3 ዋና ብሎኮች ነው። የመጀመሪያው infrastructure tracer unit ነው፣ ሁለተኛው processing unit፣ ሶስተኛው visual unit የምንለው ነው ማለት ነው። Okay. The infrastructure tracer unit was responsible for collecting data from the real world, sending then processing unit infrastructure processing unit የምንለው እንግዲህ ዳታን ከሪል ወርልድ ላይ በመሰብሰብ ወደ ፕሮሰሲንግ ዩኒት ይልክልናል ማለት ነው። ልክ እንደ ኢንፑት መረጃን ኮሌክት አድርጎ ሴንድ ያደርግልናል and send the result to the video out mode of that the visual content ማለት ነው። ቀጣዩ የአugmented reality system እንግዲህ ብሎክ ደግሞ ምንድነው ፕሮሰሲንግ ዩኒት ነው። የተቀበለውን ዳታ አክሴፕት ያደረገውን ዳታ ቨርቹዋል ኮንቴንት ይጨምርበታል ማለት የገባውን ኢሜጅ የገባለትን ኢሜጅ ከቨርቹዋል ኮንቴንቱ ጋር ሚክስ ያደርጋል። ሰው ከቨርቹዋል ኮንቴንቱ ጋር የሚቀላቀልን ፕሮሰሲንግ ዩኒት ይባላል። ከዛ የተቀበለውን ኢሜጅ እንደገና ከቨርቹዋል ኮንቴንቱ ጋር ከቀላቀለ በኋላ ወዴት ይልካል? ውጤቱን ወደ ቪዥዋል ዩኒት ይለውጠዋል ማለት ነው። ሌላው ቪዥዋል ዩኒት ዲስፕሌይ the mixed world የመጨረሻው ቪዥዋል ዩኒት እንግዲህ የምንለው ሚክስድ ወርልድ ዲስፕሌይ የሚያደርግልን ነው። ልክ እንደ አውትፑት ማለት ነው። ፕሮሰሲንግ ዩኒቱ እንደ ለምሳሌ እንደ ኢንፑት ብንወስድ የመጀመሪያው ኢንፍራስትራክቸር ትሬሲንግ ዩኒትን እንደ ኢንፑት ብንወስድ ፕሮሰሲንግ ዩኒትን ልክ እንደ ፕሮሰስ ብንወስደው ቪዥዋል ዩኒቱ ምንድነው ልክ እንደ አውትፑት እንወስዳለን ማለት። ስለዚህ እነዚህ በጣም ወሳኝ ናቸው ማለት augmented reality architecture systems ማለት ነው። ኦኬ
መልከተው እዚህ ጋር እንደምትመለከቱ እንግዲህ ኢንፍራስትራክቸር ትሬሰር ዩኒት አለ ሪል ወርልድ ዳታን from sensors and input ይጠቀም ከማን ኢንፑት የሚል ሴንሰርስ እና ካሜራ ሊሆን ይችላል ብሉቱዝ ሊሆን ይችላል ዚግቢ whatever ከነዚህ እንደ ኢንፑት ያገኛል ከዛ በኋላ ያገኘውን ዳታ እንደገና ወደ ማን ይልክልናል ማለት ነው ወደ ፖዚሽን ኤንድ ኦሪየንቴሽን ዳታ የሚባል ወደ ፕሮሰሲንግ ዩኒት ቅድም ልክ አስ ፕሮሰሲንግ ዩኒት ምን ያደርጋል ተባብለናል ፕሮሰስ ያደርጋል እንግዲህ ፕሮሰሲንግ ዩኒት ምን ያደርጋል ፕሮሰስ ያደርጋል ማለት ነው ለምሳሌ እንደ ፖዚሽን ኤንድ ኦሪየንቴሽኑን አድጀስት ሊሆን ይችላል አላይንመንት ቨርቹዋል ኮንቴንቱ ማስተካከል ሊሆን ይችላል እንደምታዩት እዚህ ቨርቹዋል ኮንቴንት አለ ለምሳሌ ሪል ወርልድን ከቨርቹዋል ኮንቴንት ጋር ይቀላቅልናል ሚክስ ያል በቃ ፕሮሰስ ማለት እዚህ ጋር ነው አልቆ የሚወጣው ማለት ነው እንደምትመለከቱት ከዛን ከዚህ ከፕሮሰሲንግ ዩኒት ከጨረሰልን በኋላ ወደ ቴሌክልናል እንግዲህ ወደ ቪዲዮ አውት ይሄ ቨርቹዋል ዩኒት በነገራችን ላይ ሁለት ነገሮች አሉ ቪዲዮ ኢን እና ምን አለው ቪዲዮ አውት እንላቸው ነገሮች አሉ ማለት ነው እዚህ ጋር ሚክስድ ሪያሊቲ ያደርጋል እንግዲህ ከቀላቀለ ፕሮሰስ እየተደረገው ዩኒት አውትፑት የሚሆንበት ነው ባይዘው እዚህ ጋር ሚክስድ ሪያሊቲ ያደረገው ግን እዚህ ቪዥዋል ዩኒት አለ ማለት ነው ቪዲዮ ኢን የሚያደርግበት እና ቪዲዮ አውት የሚያደርግበት ኮንቴንቶች አሉት ማለት ነው ቪዲዮ ኮንቴንት የምንለው ነው ሪል ወርልድ ኮንቴንቱ ጋር ምንድነው የሚያደርገው ውጤቱን ለቪዥዋል ዩኒት ይልክልናል ከዛ እንደገና ይሄ ወደ ቴሌካ ወደ ቪዲዮ አውት ከላከልን ማለት ቪዲዮ አውት ዊዝ ኢንቱ ዛት ሚክስድ ሪል ወርልድ ከነዚህ ያለቀ ሁሉ ጣጣ አልቆ ሲመጣ ወደ ይወጣና ማለት ነው ወደ ሚክስድ ወርልድ አውትፑት ተደርጎ ይወጣልናል ማለት ነው Okay, so the visual units allow ምንድነው visual units can be classified into two types of the system depending into that the following visual technologies visual በሁለት ክፍሎች ሊከፈል ይችላል ነገር ግን በሚከተለው visual ቴክኖሎጂዎች ብቻ ነው visualization በሚደረጉ ቴክኖሎጂዎች የሚጀምረው ቪዲዮ ሲስሩ እና ኦፕቲካል ሲስሩ የምንለው ነው እንግዲህ ቪዲዮ ሲስሩ የምንለው እንግዲህ እዚህ ጋር ፕሮሰሲንግ ዩኒት ወደ ሚክስድ ሪያሊቲ ከላከ በኋላ ወደ ሚክስድ ሪያሊቲ ከላከልን በኋላ ለቪዥዋል ዩኒቱ ይልክልናል ከዛ ዲስፕሌይ ሚክስድ ሪያሊቲ ያደርጋል ቪዲዮ ሲስሩ የምንለው ማን ይጠቀማል ኤችኤምዲ ይጠቀማል በዚህ ሁሉም አብዛኛው ቴክኖሎጂዎች አድቫንሶች ኤችኤምዲ ይጠቀማሉ ሄድ ማውንት ዲስፕሌይ ይጠቀማል በመጠቀም ነው የሚሰራለን ሰው ይሄ ኤችኤምዲ የምንለው እንግዲህ ቪዲዮ ሚክስ እና ክሎዝድ ቪው አንድ ላይ አጣምሮ ቪዲዮን እንድናይ ያደርግልናል ቪዲዮ ሲስሩ የምንለው ነው ሌላው ኦፕቲካል ሲስሩ የምንለው እንግዲህ ነው ሁለተኛው ኦፕቲካል ሲስሩ ይሄ ደግሞ ምንድነው ያለንን ኢሜጅ ኦፕቲካል ኮምባይን ነው ኮምባይን ያደርግልናል ነገር ኦፕቲካሊ ምን ያደርግልናል ኮምባይን ያደርግልናል ከዛ በኋላ ለምሳሌ መነጽር ከሆነ የምናስቀምጠው ኮምባይን ነው እዚህ ጋር ባይዘው መነጽር ከሆነ የምናስቀምጠው ሪል ወረዳችን ላይ ቦታውን እና አቀማመጡ ምናምን እያንዳንዱ ዲያግራሙን ጠብቆ የሚሰራልን ማለት ኤችኤምዲን በመጠቀም ኦፕቲካል ሲስሩ ነው ማለት ቦታውን አላይመንት ሁሉንም ጠብቆ እንሰራለን የሚያስል ኦኬ ኤችኤምዲ ስንል እንግዲህ ይሄ ሄድ ማውንትድ ዲስፕሌይ ኤችኤምዲ ኦር head mounted display currently the domain display technologies in AR fields the domain display field in AR fields has HMD are the current that the domain display technologies in the AR fields however they lack in several aspects such as HMD display ምን ማለት ነው የሚለውን ስናይ እንግዲህ HMD በአugmented reality እና በvirtual reality በነገራችን ላይ ይሄ እንግዲህ በvirtual reality እና በmixed reality current domain የሆኑ ነገር ግን ዲስፕሌይ የሚያደርጉ head mounted display ይባላል ነገር ግን በርካታ የሆኑ ጉድለቶች ወይም ችግሮች አሉበት የመጀመሪያው ergonomics የምንለው ነው ለምሳሌ ምቾት ማለት ነው ergonomics እንግዲህ በርካታ የሆኑ ዲፊኒሽኖች ቢኖሩትም የምርትና ዲዛይን እና የስራ ቦታ መቃመጥ የሚያጠና ሳይንስ ነው HMD ዲቫይሶች በሚመረቱበት ጊዜ የተመረቱበት ዲቫይሶች ለተጠቃሚዎች ተስማሚ ናቸው ወይም አይደሉም የሚለውን የሚያጠና ነው ሰው የዚህ የHMD ዋነኛ ጉድለት ከሰዎች ጋር ተስማሚ አይደለም አብዛኛውን ጊዜ ሌላው ላኩ ሃይ ፕራይስ ነው እንግዲህ ሁለተኛ ደረጃ የተቀመጠው ዋጋው በጣም ከፍተኛ መሆኑ ነው የአንዱ HMD ዋጋ ቀደም እንዳለው ስንት ነው 2000 USD ዶላር ነው እንግዲህ በጣም ውድ ነው የአሜሪካ ዶላር በላይ ነው የሚሸጠው ሰው ያ እንግዲህ በኢትዮጵያ ከረንት ምንዛሬ ስታስቡት እጅግ በጣም የሚገርም ሰው ሌላኛው ችግሩ ሃይ ፕራይሲንግ ነው ሌላ ሪላቲቭሊ ሎ ሞቢሊቲ ነው እንደፈለግን ለመንቀሳቀስ አንችልም
application of AR systems AR system የት ነው የሚጠቀመው የሚለውን ስናይ እንግዲህ በአሁኑ ጊዜ በነገራችን ላይ የቴክኖሎጂ ከጊዜ ወደ ጊዜ ያደገ የጨመረ የመጣ ነገር ሲሆን በየጊዜው ያደጉ ከሚገኙ ቴክኖሎጂዎች ውስጥ በዋነኛነት AR የምንለው ቴክኖሎጂ ነው። ይህ ቴክኖሎጂ ደግሞ በተለያዩ ቦታዎች ላይ አፕላይ እናደርጋለን እየተጠቀምን እንገኝ። የመጀመሪያው እንግዲህ የት ላይ ነው? ኢን ኤዱኬሽን ሴክተር ላይ ነው። በትምህርት ቤት ውስጥ ኦር በመማር ማስተማሩ ላይ የAR ሲስተም ጥቅም ምንድነው የሚለው ስንመለከት ለመማር ማስተማር አትራክቲቭ ነው፣ በጣም አትራክቲቭ ነው። ምክንያቱም ለመጠቀም ፍሌክሲብል ስለሆነ የAR ቪዲዮዎችን በተለያዩ ቴክኖሎጂዎች ላይ መጠቀም እንችላለን። ለምሳሌ ዲስክቶፕ ሞባይል ዲቫይሶች ላይ ሌሎች ስማርትፎኖች ላይ የAR በመተግበር ኦር አፕሊኬሽኑን በመጫን እነዚህ ጭነን በትምህርታችን ላይ በጣም ተመራጭ እንዲሆን ማድረግ ይቻላል። the first one affordable learning material ነው። affordable learning material ስንል እንግዲህ አብዛኛው ትምህርት ቤት ተማሪዎችን ለማስተማር የሚሆናቸውን ሁሉ ለማሟላት ለምሳሌ ኮምፒውተሮች ሃርድዌር ሪኳየርመንት ሌሎች ምስሎች እንደነዚህ ሁሉ ባይታችሁ ከሆነ መጽሐፍቶች እነዚህን ለማሟላት አቅማችን በጣም ሀብታም ብንሆንም ሊያስቸግረን የሚችልባቸው ኮንዲሽኖች አሉ። ትልቅ ያልታኑ ትምህርት ቤቶችም ሊሆኑ ይችላሉ። ነገር ግን በቀላሉ ያርን መግዛትና መጠቀም አዋጭ ይኖረዋል ብዬ አስባለሁ። ምክንያቱም ምንድነው ለምሳሌ ብር አለማባከናቸው ብቻ ሳይሆን ተማሪዎች ሳይሰለቻቸው በፈለጉት ጊዜና ቦታ ቁጭ ብለው ቤታቸው ሊሆን ይችላል ካፌ ቁጭ ብለው በፈለጉበት ሆኖ ሙሉ በሙሉ የሚማሩበትን ማቴሪያሎች በቀላሉ ማግኘት ይቻላል። ለምሳሌ የሆነ የፊዚክስ ላቦራቶሪ መስሪያ ቁሳቁስ ተገዝቶ ትምህርት ቤት ውስጥ ብናስቀምጥ ይሄን ለማየት ተማሪው ግርግር ትንፋሹ ምንም በቂ ማረለም በጣም ብዙ ያስፈልጋል ካለ ተማሪዎች ጋር ይሄን ለመጠቀም ቦታ ጊዜ ብዛት ምናምን ስለሚያስፈልግ በጣም ያስቸግረናል ማለት ነው። አንድ አፕሊኬሽን በዛ ዙሪያ ቢሰራ ግን ተማሪዎች እንደፈለጉ በፈለጉበት ቦታ ላይ ሆነው እናደርጋሉ አክሰስ ማድረግ ይችላሉ። ሌላኛው ኢንተራክቲቭ ሌሰን የምንለው ነው። ይህ እንግዲህ ተማሪዎች ስማርት ስልኮቻቸውን በመያዝ የሚማሩበት ቲቺንግ ኤድ ስልካቸው እያዩ መከታተል ይችላሉ። ስለሚማሩት ነገር የተሻለ ኮንሰፕት ይኖራቸዋል ማለት ነው። በዚህ መንገድ ሲማሩ ተማሪው ትኩረትና ተሳትፎ በጣም እየጨመረ ይሄዳል። ሃይ ኢንጌጅመንት የምንለው ከፍተኛ የሆነ ተሳትፎ ተማሪዎች እንዲያደርጉ ያደርጋል። አስተማሪው ARን ለምሳሌ በክፍል ውስጥ እየተጠቀመ ቢያስተምር በዚህ ጊዜ ተማሪዎች ሀሳባቸው በቀላሉ መሰብሰብ ይችላሉ። ሃይ ሮቴሽን የምንለው ነው። ሃይ ሮቴሽን እንግዲህ አፕሊኬሽን የምንጠቀም ከሆነ ተማሪዎች በቀላሉ ስማርት ስልኮችን በመጠቀም የAR ሞዴሎችን አክሰስ በማድረግ ይችላሉ። ስለዚህ እነዚህ አፕሊኬሽኖች ማንኛውንም ሪል አፕሊኬሽን በቀላሉ ሪፕሬዘንት ማድረግ ይችላል። ከታዋቂው የAR ታሪካዊ ቦታዎች ጀምሮ እስከ ጥቃቅን ኦር ሞለኪል ነገሮች ጨምሮ አፕሊኬሽን አማካኝነት መማር ይችላሉ። ሌላው ፖስቲንግ ኢንተሌክቹዋል ኩሪዮሲቲ የምንለው ነው። ተማሪዎች የመማር ጉጉት በጣም ያሳድጋል። ተማሪዎች ስለሚማረው ሰብጀክት በጣም ጉጉት እንዲሆን ያደርገዋል። ለምሳሌ ስለ ጂኦግራፊ ከሆነ የሚማሩት እያንዳንዱ ፕሌስ እና ካርታ አቀማመጥ እያዩ ስለሚማሩ ሞር ስለዛ ሰብጀክት ጉጉት ይኖራቸዋል ማለት ነው። ኦኬ ሌላው በጤናው ላይ ምን ይመስላል? ሜዲሲን በነገራችን ላይ በጤናው ኢንዱስትሪ ውስጥ ከፍተኛ ሚና የተጫወተ ያለ ቴክኖሎጂ ነው። ይህ AR የምንለው ቴክኖሎጂ በሕክምና ላይ በመጠቀም ከተጀመረ ጥቂት ዓመታት ያስቆጠረ ቢሆንም ነገር ግን በአሁኑ ሰዓት ዶክተሩ ከነርሶች በላይ ዋነኛ ሚናን እያስካሄደ ይገኛል ማለት ነው። For now, augmented reality has already made a significant change in the following medicine areas. አሁን ላይ augmented reality እንግዲህ ከስር ሊስት ካደረግናቸው ነገሮች የሆነ የተጫወተልን ሚናዎች አሉ። በጣም በዚህ በሜዲሲን ላይ በጣም ትልቅ የሆነ ሮል ይጫወታል የሚገርም በእነዚህ መጀመሪያው ሰርጀሪ ላይ ነው። እንግዲህ በጣም በኮምፕሌክስ የሆኑና ጥቃቅን ሰርጀሪዎች ለመስራት augmented reality ይጠቅማል። እንደምታዩት እዚህ ጋር በጣም የሚገርም ጀምራል እዚህ ጋር ይሰራሉ። ከዛ ሰውየን በቀላሉ በጣም ጥቃቅን የሆኑ ሰርጀሪዎችን ይሰራሉ ማለት ነው። ኤዱኬሽን ፎር ፊውቸር ዶክተር እየተማሩ ዶክተሮች በAR ማስተማር በተጠቃሚ ጠቀሜታ የላቀ ነው። ለምሳሌ እያንዳንዱ የውስጥ ደዌ የውጭ አካላት እያሳየ ስለሆነ የሚሰራ በጣም ተመራጭ አድርጓል ማለት ነው። ዲያግኖሲስ ላይ አዲሽናል ዲያግኖሲስን ለመማር ይጠቅማል። በአጠቃላይ በቀላሉ በአንድ በሽተኛ ህመም ለማግኘት ምንም ስቃይ አያስፈልግም። በቀላሉ ሆስፒታል አይቶ በሽታውን ማግኘት ይቻላል ማለት ነው። And other mental illness by reading from the facial expression, voice tones and physical በነገራችን ላይ በጣም የሚገርመው ደግሞ የAR ቱሎች በሰው ልጆች ዲፕሬሽን አለበት ወይም
የለበትም ሜንታል ሉስነስ የአእምሮ ህመም አለበት ወይም የለበትም የሚለው ምልክት ማሳየት ይችላል። እሱ የሰውየውን ፌሻል ኤክስፕሬሽንስ ሰውየው ፌሻል ኤክስፕሬሽን በማየት ብቻ ማለት ነው። በጣም የሚገርም ነው። ኦር የፊት ገጽታውን በመመልከት ቮይስ ቶኑን፣ የድምጽ አወጣጡን በመስማት ፊዚካል ገስቸሩን ኦር አካላዊ ምልክቶችን በማየት ስለ ሰውየው የጠቀስናቸው ነገሮች ሁሉ መግለጽ ይችላሉ ማለት ነው። እነዚህ የኤአር ቴክኖሎጂዎች ማለት ነው። ሌላው ዲስክሪፕቲቭ ሲምፕተም ላይ ነው እንግዲህ ኦር ምልክቶችን መግለጽ የምንለው ነው። ሰው በሽተኛው ስለማንኛውም አይነት ስለሚሰማው በሽታ ለማወቅ ኤአርን በመጠቀም እሱ እየተሰማ ያለውን ስሜት አይ ዲቴክሽን የምትባል እቺና ያቻች ሶፍትዌር አፓፓለች በዚህ ተጠቀሟት። እሷን ሶፍትዌር በመጠቀም አይ ዲሳይድ የምትባለው እቺን አፕሊኬሽን በመጠቀም ከዛን ሲቻፓፕ ላይ ካለው ጋር በመፈለግ ወዲያው የበሽተኛውን ሲምፕቶም መለየት ይችላል። በሽተኛው ይህን አፓፕ በመጠቀም የጤናውን ሁኔታ መረዳት ይችላል። ለምሳሌ ልብ ምትን መቆጣጠር ሊሆን ይችላል። ዋት ወስ ባይ ዘ ወይ እነዚህ ፕሮስሜከር የምንላቸውን ቴክኖሎጂን መጠቀም ይችላል። እቺ አፓፕ ግን ምንድነው እየተሰማ ያለውን ሲምፕተም ስንነግረው ኖርማሊ በቃ ስለ በሽታችን በጠቅላላ ዲስክራይብ ያደርግልናል ማለት ነው። አዘርስ ነርሲንግ ኬር ላይ ነው እንግዲህ ምን ይመስላል የሚለውን ስናይ እዚህ ጋር በነገራችን ላይ 40% የሚያክል በደም ስራችን የሚሰሩ መርፌዎች አይሳኩም። ሲሳኩም በጣም ያስቸግራሉ። ምክንያቱም የአንዳንድ ሰዎች ደም ስሮች በቀላሉ ስለማይገኙ ይሄ ሬሽዮ የተሰራው በእርግጥ በህፃናትና ትልቅ ሰዎች ላይ ነው። እቺ ታባለች ኦክቫይን የምትባል እቺን ለነርሲንግ ኬር የተሰራች ዲቫይስ ናት። ሶ ዲቫይስ በሽተኛው ላይ ስናስቀምጠው እያንዳንዱ እንደምትመለከቱ የሰውየውን ደም ስሮች ብንታረጋለች ታወጣልናለች ማለት ነው። በጣም የምትገርም አኩቬንት ትባላለች አፕሊኬሽኗ። እሷን ኖርማሊ ዲቫይስ ነው በኤአር የተሰራ ዲቫይስ ነው። ይህ ማንኛውም ሰው ላይ ስታስቀምጡት ደም ስሩን ዲስፕሌይ አድርጎ ያሳየናል። ሰው ለነርሲንግ ኬር እጅግ በጣም ወሳኝ ነው። ሰርጀሪ ላይ የአፕሊኬሽን የምንለው በነገራችን ላይ ኤአር በህክምና ዙሪያ አገልግሎት እንደሚሰጠው ሁሉ በሌሎች ላይ ያነክል እውቅና አላገኘም። በተለይ ሰርጀሪ ላይ ትልቅ ሮል አላቸው። ምክንያቱም ኤአር ሰርጀሪ በሚሰሩበት ወቅት የሰውን ልጅ ህይወት ለማትረፍ ስለሚረዳ ነው። በጣም ያው የዶክተሮች ስህተት ምናምን በጣም ይጎላል። ግን ነገር ግን እነዚህን ስንጠቀም በጣም ለምሳሌ ስፓይናል ሰርጀሪዎች፣ የአእምሮ ጥገና ሰርጀሪዎች፣ ኢቲ ወይም የአከርካሪ ቀዶ ጥገና የምንለው ለሰው ልጅ በጣም ከባድ የሆነ ሰርጀሪ ነው። ሰው ነገር ግን ኤአርን በመጠቀም ሰዓትን ሪስኮችን መቀነስ እንችላለን። ውጤታቸው በነገራችን ላይ በጣም ገራሚ ነው። አዘርስ አልትራሳውንድም ይሄ አንደኛው አugmented realities application area ነው። ከጊዜ ወደ ጊዜ አልትራሳውንድ ማሽኖች በጣም እያነሱ ምቹ የሆኑ ምስልን በግልጽ እያሳዩ መምጣታቸው ጀምሯል። በቀላል በእጆቻችን በመያዝ ኤአርን ግላስ በመጠቀም ማንኛውም አይነት ጥቃቅን የውስጥ በሽታዎችን ዲስፕሌይ ማድረግ ይችላል። አልትራሳውንድ ላይ ዛዘርስ ዲያቤትስ ምንላት ናቸው። ዲያቤትስ ማኔጅመንት ምንላት እቺ ምንድነው እንግዲህ በ2017 በአለም ዙሪያ በስኳር በሽታ የተያዙ ሲሰቃዩ የነበሩ በሽተኞች ቁጥር እስከ 400 አይ ቲንክ 25 ሚሊዮን ሰዎች ነበሩና ይሄ የስኳር በሽታ በየአመቱ የህመምተኞችን ቁጥር እየጨመረ ነበር የሚለው። ከዛ ይህን ስታቲስቲክስ በማየት በ2014 ጎግል ድርጅት ጎግል ኮንታክት ሌንስ የምትባል በአይናችን ላይ የምትገጠም ሌንስ እቺን እዚህ ጋር እንደምትማያት በአይናችን ላይ የምትገጠም ሌንስ ሰርቷል። የሌንሷ ስራ እንግዲህ አይናችን ውስጥ የሚገኘው በእንባችን የሚገኘው የግሉኮስ መጠን ይሸፍንልናል እና የኮንታክት ሌንስ የሚጠቅመው ዲያቤትስ ኦር ከስኳር በሽታ ያለባቸው ሰዎች እንደማንኛውም ጤናማ ሰዎች ህይወታቸው መኖር ይችላሉ። በአጠቃላይ የኤአር አፕሊኬሽን በጤናው ዙሪያ ያያቸው እዚህ ጋር በጣም የምትገርማችን ያው ጂማንድ አፕሊኬሽን ናት። ኤአር የተሰራች አርቲፊሻል ናት። ሰው እዚህ አይናቸው ላይ ገጥማሉ። አይናቸው የሚወጣውን በጠቅላላ ኮንትሮል ያደርጋል። እንደማንኛውም ሰው እንዲኖር ያደርጋል። ስለዚህ በጣም በጤናው ዙሪያ ሌሎች በርካታ አገልግሎቶች እየሰጡ ይገኛል። ስለዚህ ያልጠቀስናቸው ቢኖሩ ሰው በጣም ትልቅ የሆነ ሮል እየተጫወተ ይገኛል። መዳያዞች አፕሊኬሽን ኤራ ኦፍ ዲ ኤአርስ አን ኢንተርቴይንመንት ላይ ነው እንግዲህ በመዝናኛው ዓለም ውስጥ ለምን ይጠቅማል የሚለውን ስናይ በጌሚንግ እንግዲህ በጣም እጅግ በጣም ብዙ የሆኑ አፕሊኬሽኖች አሉ። ልክ ሪል ወርልድ ላይ እንዳለን አስመስለው የሚያጫውቱ እዚህ ጋር እንደምትመለከቱ ሌሎች በጣም ብዙ በስልኮቻችሁ ላይ በጌሚንግ ለምሳሌ ኤርናሞን የ7D9D ላይ የምትሏቸው እነዚህ ሁሉ ጌሚንግ ኮንሶል መጠቀም ትችላላችሁ። በሚውዚክ ኢንዱስትሪ ገራሚ ነው። ባይዘው በቲቪ ላይ በስፖርት በእነዚህ ሁሉ እጅግ በጣም አመርቂ የሆነ ውጤት አሳይቷል። መልካም እንግዲህ ልጆች ስለነበረን ቆይታ እጅግ በጣም ያመሰግናለሁ። እንደገባችሁ ተስፋ አድርጋለሁ። ሰብስክራይብ ካደረጋችሁ ፕሊዝ ሰብስክራይብ አድርጉ።
ላይክ ሳታደርጉ አትጡ እያልኩኝ ስለተከታተላችሁኝ ከልብ እያመሰገንኩ ሀገራችን ኢትዮጵያን ህዝቦቿን ተዋደውና ተፋቅረው በሰላም በመቻቻል በመተሳሰብ የሚኖሩባት ሀገር እንድትሆን እየተመኘው የፍቅር የሰላም ጊዜ ተመኘውላችሁ። መልካም ጊዜ። ምን ያህል ነበርኩ። በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱ።